Salam salam, እንዴት ናችሁ? ዴቲ ቤተሰቦች ኢንትራንስ ኤግዛም ተፈታኝ ለሆናችሁ ተማሪዎች የ11ኛ ክፍል ፕሮፐርቲስ ኦፍ ባልክ ማተር የሚለውን ቻፕተር እናያለን። የመጨረሻው አካባቢ ያሉ ቻፕተሮችን ብዙ ጊዜ ስለማትማሯቸው ብዬ አምና ወይም ካቻምና ይመስለኛል ለኢንትራንስ ኤግዛም ተፈታኞች የሰራሁት ቪዲዮ ነበር ባልክ ማተር ላይ። ነገር ግን ከጠፋው የኤቲቲዩብ ዩቲዩብ ቻናል ጋር አብሮ ቪዲዮ ስለጠፋ ነው በድጋሚ የምሰራላችሁ። በዛ ቪዲዮ ላይ ሙሉ ቻፕተሩን ነበር በአንድ ቪዲዮ እንትን ያደረኩት። አሁን ደግሞ በሰብ ቶፒክ እያደረኩኝ አንድ አራት አድርጌ ይሰራላችኋለሁ ማለት ነው። ይህን ቪዲዮ በምታዩበት ጊዜ ቴክስት ቡካችሁን ይዛችሁ ብትከታተሉኝ ለእናንተ አሪፍ ነው። ፕሌይ ስቶር ላይ ገብታችሁ ቴክስት ቡኩ በእጃችሁ የሌለ ተማሪዎች ቴክስት ቡኩን ፕሌይ ስቶር ላይ ገብታችሁ ዳውንሎድ በማድረግ እንትን ማድረግ ትችላላችሁ። ፕሮፐርቲስ ኦፍ ባልክ ማተር ቻፕተር 8 የመጀመሪያው ሰብ ቶፒካችን እነዚህ ናቸው። ኢላስቲክ ቢሄቪየር፣ ሁክስ ሎው፣ ኢላስቲክ ሊሚት ምናምን የሚሉት እናያለን። ባልክ ማተር የምንለው የማተሮች ኳንቲቲ ነው። ተች ልናደርገው የምንችል ልናየው የምንችል ምናምን ማለት ነው። ሶ እነዛን ፕሮፐርቲዎች እንትን በምንልበት ጊዜ የተለያዩ እንትኖች አሉ። እዚህ ጋር የመጀመሪያው ሰብ ቶፒክ ላይ የምናየው ፕሮፐርቲ እንደ ዲፎርሜሽን ኢላስቲክ ቢሄቪየሮች ላይ ማለት ነው፣ ሁክስ ሎው፣ ኢላስቲክ ሊሚት እንዲሁም ደግሞ ሞጁለሶችን እናያለን ማለት ነው። የመጀመሪያው ፓርት ላይ ኢላስቲክ ቢሄቪየር ላይ የምናየው ዲፎርሜሽንን ነው። ዲፎርሜሽን ምን ማለት ነው? ከነበረበት እንትናችሁ ከሼፑ ማለት ነው ዲፎርም በሚሆንበት ጊዜ ነው። አራት አይነት ዲፎርሜሽኖች አሉ። እነዚህን ዲፎርሜሽኖች እንትናችሁ ላይ በደንብ እንታዩት መርከሩ ይታነኩ። እነዚህን አራት አይነት ዲፎርሜሽኖች ኢንትራንስ ላይ ብዙ ጊዜ ይመጣሉ። አንዳንዴ እንትናያችኋሉ በዲያግራም መልኩም ይመጣሉ። ግን እነዚህን አራቱን ዲፎርሜሽን ታይፖች ብታውቋቸው ለእናንተ አሪፍ ነው። የመጀመሪያው ቴንሳይል ዲፎርሜሽን ነው። ቴንሳይል ዲፎርሜሽን ማለት ምን ማለት ነው? ለምሳሌ ይሄ ማርከር አለ። ይህንን ማርከር ለምሳሌ በሁለቱም ሳይድ፣ በአንድ ሳይድ ብቻ አይደለም፣ በሁለቱም ሳይድ ፎርስ ኤግዘርት በሚሆንበት ጊዜ ምን አይነት ፎርስ ግን የሚጎትት አይነት ፎርስ ማለት ነው። ኮምፕረስ የሚያደርግ ሳይሆን ቴንሽን እንዲፈጠር የሚያደርግ ማለት ነው። በሁለቱም ወደ ኦፖዚት የሆነ ሁለት ፎርስ እንትን በሚልበት ጊዜ ምን አይነት ዲፎርሜሽን ነው ሊፈጠር የሚችለው? ቴንሳይል ዲፎርሜሽን ይባላል ማለት ነው። ያ ማለት ዲፎርም ሲሆን ለምሳሌ ይሄ የመጀመሪያ የነበረው ኦሪጂናል ሊንግዝ አለ ሌት ሴ 10 ሴንቲሜትር ከሆነ ይሄ ማርከር በሁለቱም ሳይዱ እንትን በሚልበት ጊዜ ኢኳል በሆነ ፎርስ በሚጎተት ወይም በሚሳብበት ጊዜ የተወሰነ ኤክስቴንድ ይኖራል ማለት ነው። ያ የኤክስቴንሽኑ ነው ምን የሚባለው ዲፎርሜሽን። ከነበረበት ሼፕ ወይም ደግሞ መጀመሪያ ከነበረበት እንትን የተወሰነ ያክል እንትን በሚያደርግበት ጊዜ ቼንጅ በሚኖርበት ጊዜ ነው። ኤኒሃው ቴንሳይል በምትሉበት ጊዜ ምንድን ነው እንደ መሳብ አይነት በዛ አይነት እንትን ያ አይነት ፎርስ ኤግዘርት በሚሆንበት ጊዜ የሚፈጠርን ዲፎርሜሽን ቴንሳይል ዲፎርሜሽን እንላለን። ሌላ ሺር ዲፎርሜሽን ነው። ሺር ዲፎርሜሽን ማለት ደግሞ ለምሳሌ እንደዚህ ኪዩቢክ የሆነ ነገር ቢኖርና ኦፖዚት የሆኑ ሁለት ፎርሶች እንትን በሚሉበት ጊዜ ኤግዘርት በሚሆኑበት ጊዜ ቤዙን ሳይለቅ ግን የተወሰነ እንትን ከሆነ ማለት ነው ዲፎርሜሽን ከሆነ ቤዙን ሳይለቅ የተወሰነ ዲፎርም የሚሆን ከሆነ ምን ይባላል? ሺር ዲፎርሜሽን ይባላል ማለት ነው። ሌላው ቶርሽናል ዲፎርሜሽን ነው። ቶርሽናል ዲፎርሜሽን ደግሞ እንደ ቶርክ አይነት ነገር ማለት ነው። ለምሳሌ ይሄ ወደ እንደዚህ ወደ ክሎክዋይዝ፣ በዚህኛው ደግሞ ሁለቱም ኦፖዚት የሆኑ ማለት ነው። ልክ እንደ ፎርስ እንዳልነው ማለት ነው። እዚህ ጋር ደግሞ ምን የሆነ እንደ ኮፕል ነገር ማለት ነው፣ ተርኒንግ የሆነ ማለት ነው። ሶ ሁለቱም እንደዚህ ኦፖዚት ሳይድ፣ አንዱ ወደዚህ የሚጠመዝስ ሌላ ወደዚህ የሚጠመዝስ አይነት ሆኖ ይሄንን ነገር እንደዚህ ማለት አሁን ለምሳሌ ይሄንን ወደ ኦፖዚት ይሄኛው እጄ ወደዚህ ሳይድ ይሄኛው እጄ ሪቨርሱን ማለት ነው። እንደዚህ የሚጠመዝዝ ከሆነ ምን ይሆናል ማለት ነው? ዲፎርም ይሆናል ማለት ነው። አማውንቱ እየጨመረ በሄደ ቁጥር እንትን ኤግዘርት የማደርገው ፎርስ ማለት ነው። ሶ በዚህ አይነት እንትን ደግሞ ዲፎርም የሚሆኑ እንትኖች ደግሞ ምን ይባላሉ? ቶርሽናል፣ ልክ እንደ መጠምዘዝ አይነት ነገር ማለት ነው። ቶርሽናል ዲፎርሜሽን ይባላል። ዲያግራም ከሆነ ምናልባት እንትን እንዳያደርጋችሁ እስክሪም ላይ ያለውን ዲያግራም በደንብ እዩት። ሌላ ኮምፕሬሽናል ነው። ኮምፕሬሽናል ማለት ደግሞ በሁሉም ሳይዱ ፎርስ ኤግዘርት ሆኖ የቮሊዩም ቼንጅ ሲኖር ማለት ነው። ይሄ ኮምፕሬሽናል ይባላል ማለት ነው። ለምሳሌ የሆነ ክብ የሆነ ነገር በሁሉም ሳይዱ እንትን ፎርስ ኤግዘርት በምታደርጉበት ጊዜ ኢኳል ፎርስ ምን ይሆናል ማለት ነው? ቮሊዩሙ ይቀንሳል ማለት ነው፣ ይሰበሰባል ማለት ነው፣ ኮምፕረስ ስለተደረገ ማለት ነው። እንደዚህ አይነት ታይፕ ኦፍ ዲፎርሜሽን ኮምፕሬሽናል ዲፎርሜሽን ይባላል ማለት ነው። ስለዚህ እነዚህን አራቱንም እንትኖች በደንብ እንትን በሏቸው፣ ለመለየት ሞክሩ። ሌላ ዲፎርሜሽን በምትሉበት ጊዜ ሁለት አይነት እንትን አለ፣ ዲፎርሜሽን አለ። ሁለት አይነት ዲፎርሜሽን ኢላስቲክ እና ፕላስቲክ ዲፎርሜሽን የሚባል አለ። ኢላስቲክ የምንለው መቼ ነው? ለምሳሌ ቴንሳይልን በምናይበት ጊዜ ሁለት ኦፖዚት ፎርሶች እነዚህ በሚጎትቱበት ጊዜ ይህንን ማርከር ለምሳሌ ምን ይሆናል ተባብለናል? የሆነ ኤክስቴንሽን ይኖራል አይደል? ግን ምንድነው ይሄ ኤክስቴንሽን ፎርሱን ለምሳሌ 10 ኒውተን ለምሳሌ ኤግዘርት ባደርግበት በ10 ብስበው ምን ይሆናል? የተወሰነ 10 ሴንቲሜትር ከነበረ ይሄ ማርከር መጀመሪያ የተወሰነ ሴንቲሜትር ያክል ምን ይሆናል? ትንሽ ኤክስቴንድ ያደርጋል ከነበረበት ማለት ነው። ዘን ፎርሱን ስትለቁት
ወደ ነበረበት ኦሪጅናል ሼፕ የሚመለስ ከሆነ ወደ 10 ሴንቲሜትሩ የሚመለስ ከሆነ ይሄ ምን ይባላል? ኢላስቲክ ዲፎርሜሽን ይባላል ማለት ነው። ኢላስቲክ ማለት ነው ፎርሱ ኤግዘርት ያደረጋችሁት ፎርስ ሲነሳ ወይም ደግሞ እሱ እንትን በሚልበት ጊዜ ወደ ነበረበት ኦሪጅናል ሼፕ የሚመለስ ከሆነ ኢላስቲክ ዲፎርሜሽን ይባላል። ፕላስቲክ ዲፎርሜሽን ደግሞ የሱ ሪቨርስ ነው። ለምሳሌ ይሄንን ማርከሩ እንደውም እንትን ስለሆነ የመመለስ እንትን የለውም። ለምሳሌ ስፖንጅን በሁለቱም ሳይድ እንትን ብታደርጉት ፎርስ ኤግዘርት ብታደርጉበት ስፖንጅን ምን ይሆናል? ዲፎርም ይሆናል። ፎርስን ስታነሱት ግን ወደ ነበረበት ሼፕ ነው የሚመለሰው። ያ ምን ይባላል? ኢላስቲክ ዲፎርሜሽን ይባላል። ነገር ግን ለምሳሌ ይሄንን ማርከር በዚህ በሁለቱም ሳይድ ብጨምቀው በጣም በኃይለኛ ፎርስ ብጨምቀው ምን ይሆናል? በጣም ይሰበሰባል። ከተሰበሰበ በኋላ ግን አይመለስም። ብዙ ጊዜ ይሄ ማርከር ከመሰበሩ በፊት ነው የምላችሁ። ማይመለስ ከሆነ ወደ ነበረበት ኦሪጅናል ሼፕ ማይመለስ ከሆነ ፕላስቲክ ዲፎርሜሽን ይባላል ማለት ነው። ሁለት አይነት እንትኖች አሉ። ከነዚህ ጋር የተያያዘ ደግሞ ስትሬን እና ስትረስ የሚባሉ ነገሮች አሉ። ስትረስ የምትሉት ምንድነው? ለምሳሌ ይሄንን ፎርስ ኤግዘርት ሳደርግበት የሆነ አማውንት አለ አይደል? ይሄ ፎርዙ ፐር ደግሞ ኤሪያ ይሄ እንትናችሁ ማለት ነው፣ ምን ያክል ኤሪያው ማለት ነው፣ ፎርሱን ኤግዘርት ያደረጋችሁበት ኤሪያ፣ ያ ኳንቲቲ ፎርሱ ፐር ኤሪያው የሆነው ወይም ደግሞ ያ ኦብጀክታችሁ ሪስቶር የሚያደርገው ፎርስ ፐር ኤሪያው ምን ይባላል? ስትረስ ይባላል። ስትሬን ደግሞ የምትሉት ምንድን ነው? ይሄን ለምሳሌ ስትረች በማድረግበት ጊዜ ወይም ደግሞ ኮምፕረስ በማድረግበት ጊዜ ምን ይኖረናል? ከነበረበት የሆነ ያክል ኤክስቴንሽን ሊኖር ይችላል። ኤክስቴንድ እንደዚህ ቴንሳይል ከሆነ ማለት ነው፣ ወይም ደግሞ ኮምፕረስም ሊሆን ይችላል ማለት ነው። ግን ቼንጅ ኢን ሌንግዝ ይኖረናል ማለት ነው። ሶ ያቺ ቼንጇ ሲካፈል መጀመሪያ ለነበረው ለኦሪጂናል ሌንግዙ ምንም አይነት ፎርስ ኤግዘርት ከመደረጉ በፊት ለነበረው እንትን በምታካፍሉበት ጊዜ ምን ይባላል? ስትሬን ይባላል ማለት ነው። እነዚህን ኳንቲቲዎች በደንብ ለዩዋቸው። ስትረስ ሲሆን ምንድን ነው? ስትረስ ሲሆን ፎርስ ፐር ኤሪያ ነው። ስትሬን ደግሞ በሚሆንበት ጊዜ ይሄ ፎርስ ፐር ኤሪያ ኤግዘርት በመደረጉ ምክንያት የተወሰነ ምን ይኖረናል? ቼንጅ ይኖረናል ማለት ነው። ኢን ሌንግዝ ማለት ነው። ሲካፈል ለማን? ለኦሪጂናሉ። እዚህ ጋር ፎርስ ፐር ኤሪያ ስትሉ ልክ እንደ ፕሬዠር እንትን ነው። ፕሬዠርም ፎርስ ፐር ኤሪያ ነው። ግን ከፕሬዠር የሚለየው ፓስካል ብላችሁ አይደለም ኤክስፕረስ የምታደርጉት። እንደ ፕሬዠር ይሁን እንጂ ፕሬዠር ግን አይደለም። ፎርስ ኒውተን ነው። ፐር ኤሪያ ማለት ሜትር ስኩዌር ነው። ኒውተን ፐር ሜትር ስኩዌር ብላችሁ ነው ኤክስፕረስ የምታደርጉት ዩኒቱን ማለት ነው። እዚህ ጋር ይሄ ቼንጂን እንትኑ ሜትር ነው፣ ሌንግዙም ሜትር ነው። ስለዚህ ምን የለውም ማለት ነው? ስትሬን ዩኒት የለውም። ስትረስ ግን ኒውተን ፐር ሜትር ስኩዌር ብላችሁ ኤክስፕረስ ታደርጋላችሁ ማለት ነው። ቀጣዩ ቶፒካችን ሁክስ ሎው ነው። ሁክስ ሎውን በዚህ ግራፍ ነው የምናየው። ማንኛውም ነገር እንትን በምታደርጉበት ጊዜ ሁክስ ሎውን ምናልባት ከኢላስቲክ ሊሚት ጋር አያይዘን ነው የምናየው። ማንኛውም ነገር ሊሚት አለው ማለት ለምሳሌ ይህን ነገር በምትስቡበት ጊዜ ማለት ዝም ብላችሁ ስባችሁ የሆነ እንትን የሚል ነገር አለ። የሆነ ሰዓት ላይ ይበጠሳል፣ የሆነ ሰዓት ላይ ዲፎርም ይሆናል ምናምን። ሁክስ ሎ ይህንን እንትን በምትሉበት ጊዜ የኤክስቴንሽን ቨርሰስ ፎርስ የሆነ ግራፍ ነው። ኤክስቴንሽን ቨርሰስ ፎርስ በሚሆንበት ጊዜ ፎርሱን ኤግዘርት በምታደርጉበት ጊዜ የሆነ ያክል ዲፎርሜሽን አለ ነው፣ ኤክስቴንድ ያደርጋል። ለምሳሌ ቅድም በስተዋችሁ እንትንም አማካኝነት ፎርስ ኤግዘርት ስታደርጉ የተወሰነ ኤክስቴንድ ይሆናል ወይም ደግሞ የተወሰነ ይለጠጣል። ይሄ ነገር ተባብለናል። ሶ እዚህ ጋር የመጀመሪያው ኤሪያ ላይ ያለው ይሄ ኮንስታንት የሚመስላችሁ ነገር ሊኒየር የሆነው ግራፋችሁ ምንድነው የሚያሳየው? ፎርሱና እንትኑ ምንድናቸው ማለት ነው? ፕሮፖርሽናል ናቸው። ፎርሱ በጨመረ ቁጥር ይሄ ኤግዘርት የሚሆነው ቦዲው ላይ ኤግዘርት የሚሆነው ፎርስ በጨመረ ቁጥር ኤክስቴንሽኑም ይጨምራል ማለት ነው፣ በተመሳሳይ አማውንት ማለት ነው። ግን የሆነ ፖይንት ላይ ምን ይሆናል? ሰደን ኢንክሪዝ ይኖረናል ማለት ነው። ሰደን ኢንክሪዝ ማለት ከነበረበት የመጣ ከነበረበት ፓተር ምን ይሆናል ማለት ነው? በጣም ይጨምራል ማለት ነው። ኤክስቴንሽኑ ኦቨር ይጨምራል። በዚህ ከኤስ ከቢ ባለው ኢንተርቫል ውስጥ ምናልባት የማይመለስበት ደረጃ ላይ ሊደርስ ይችላል ማለት ነው። ያ ማለት ማለት ነው ለምሳሌ ከቢ ካለፈው በኋላ በጣም እንደምትል ኦቨር ይጨምራል አይደል? ለምሳሌ ይህን ነገር እንደዚህ ብትስቡትና እየሳባችሁ ሄዳችሁ የሆነ ፖይንት ላይ የመጀመሪያው አካባቢ ላይ የሚጨምረው እንትን ነው። ልክ እንደዚህ ሊኒየር የሆነ ነገር ነው፣ ፕሮፖርሽናል ነው። ፎርሱ በጨመረ ቁጥር ኤክስቴንሽኑም ይጨምራል። የሆነ ሰዓት ላይ ግን ፎርሱ ያው በዛው አማውንት ለምሳሌ 5 ኒውተን እየጨመራችሁ ብትሄዱ ራሱ የሆነ አማውንት ላይ ኤክስቴንሽኑ በጣም እየጨመረ ይሄዳል ማለት ነው። እየጨመረ ሂዶ ይልድ ፖይንት የምትባሏ ፖይንት ላይ አት ፖይንት ቢ ላይ በሚደርስበት ጊዜ ይልድ ፖይንት ላይ ምን ማለት ነው? ሊመለስ የማይችልበት ፖይንት ላይ ሲደርስ ወይም ደግሞ ወደ ፕላስቲክነት ኮንቨርት የሚሆንበት ፖይንት ይልድ ፖይንት ይባላል ማለት ነው። ፐርማነንት የሚሆንበት ዲፎርሜሽን ይልድ ፖይንት ይባላል ማለት ነው። ከዛ በኋላ እየጨመራችሁ ስትሄድ ማንኛውም ነገር ምን ይሆናል? ይበጠሳል አይደል? አት ፖይንት ሲ ላይ ምን የሚሆንበት ፖይንት ነው ማለት ነው። ፖይንት ሲ ላይ
የሚቆረጥበት ፖይንት ወይም ደግሞ ብሬክ የሚያደርግበት ፖይንት ይሆናል ማለት ነው። ሁክስ ነው ባጭሩ በዚህ ግራፍ ነው እንትን የሚያደርግላችሁ። ግን ፐርፌክትሊ ማንኛውም ኦብጀክት እንትን የሚያደርግበት ፖይንት አለ፣ የሚበጠስበት ፖይንት አለ፣ ዲፎርም ማለት ፕላስቲክ ዲፎርሜሽን ሃፕን የሚያደርግበት ፖይንት አለ፣ ወደ ነበረበት ኦሪጅናል የማይመለስበት። ፐርፌክት ግን የትኛው ፖይንት እንደሆነ ልናቅ አንችልም። ያንን ልናቅ የምንችለው ይሁን ያክል ፎርስ እንትን እናደርጋለን፣ እንለቀዋለን፣ ይመለሳል አይመለስም። እነዚህ ትራይ ኤንድረር ነገር ማለት ነው። ይኸው ሆክስ ላይ የምትሉት በዚህ መልኩ እንትን የምታደርጉት ነው። ይልድ ፖይንትንም አየን። ሌላው ያንግ ሞጁለስ ነው። ብዙ ጊዜ ፈተና ላይ ብዙ ጊዜ ከዚህ ቻፕተር በተለይ ከዚህ ሰብ ቶፒክ የማይቀር እንትን ያንግስ ሞጁለስ ነው። በካልኩሌሽን የሚመጣው ያንግስ ሞጁለስ ማለት ሬሽዮ ነው፣ ስትረስ ፐር ስትሬን ሬሽዮ ነው። ግን ለምንድን ነው ለቴንሳይል በሚሆንበት ጊዜ ከነዚህ ዲፎርሜሽኖች ቴንሳይል በሚሆንበት ጊዜ ቴንሳይል ዲፎርሜሽን በሚሆንበት ጊዜ ያለው ስትረስ ፐር ስትሬን ሬሽዮ ምን ይባላል? ያንግስ ሞጁለስ ይባላል ማለት ነው። ሶ ያንግስ ሞጁለስን ፎርሙላውን በምታደርጉበት ጊዜ ቴንሳይል ስትረስን ለቴንሳይል ስትሬን ነው የምታካፍሉት። ቴንሳይል ስትረስ ማለት ፎርስ ፐር ኤሪያ ማለት ነው ሲካፈል፣ ቴንሳይል ስትሬን ማለት ደግሞ ይሄ ፎርስ ኤግዘርት በመደረጉ የሚኖር የተወሰነ ቼንጅ አለ ማለት ነው። ኢን ሌንግስ ሲካፈል ለነበረው ለኦሪጂናል ሌንግሱ። ይህንን ገልብጣችሁ ስታባዙት ምን ይሆናል ማለት ነው? ሌንግስ ፐር እንደዚህ ነገር ይሆናል ማለት ነው። ስለዚህ ፎርስ ታይምስ ሌንግስ ፐር ኤሪያ ታይምስ ቼንጅ ኢን ኤክስ ማለት ነው። ስለዚህ ፎርስ ታይምስ ሌንግስ በሚሆንበት ጊዜ ኒውተን ታይምስ ሜትር ነው። ኤሪያ ታይምስ እንትን በሚሆንበት ጊዜ በኤክስ በሚሆንበት ጊዜ ሜትር ኪዩብ ይሆናል ማለት ነው። ሜትር በዚህ በአንዷ እንትን ይሆንና ሜትር ስኩዌር ይሆናል። ስለዚህ ኒውተን ፐር ሜትር ስኩዌር ይሆናል ማለት ነው። ምንም ያንግስ ሞጁለስም ሶ እናንተ የሚጠበቀው ከእናንተ የሚጠበቀው ፎርሙላው ነው። ከዛ በኋላ በጣም ቀላል ናቸው እንትኖቹ፣ ፈተና ላይ ምናምን በሚመጣበት ጊዜ ቀላል ናቸው። የተሰጣችሁ ነገር በደንብ ማየት ነው። ፎርስ ይሰጣችኋል፣ ኤሪያ ይሰጣችኋል፣ ወይም ደግሞ አንዳንዴ ያንግስ ሞጁለሱን ይሰጣችሁና ሌላ ነገር ልትጠየቁ ትችላላችሁ ማለት ነው። የምትጠየቋቸው ኳንቲቲዎች ከዚህ ፎርሙላ ስለማይወጣ ይህንን ፎርሙላ ካስታወሳችሁ ኢትስ ሶ ኢዚ ይሆንላችኋል ማለት ነው። ስለዚህ በዚህ የተሰራ ጥያቄ በዚህ እንትን የመጣ ጥያቄ ይሰራላችኋለሁ። በጣም ግን ቀላል ነው ፎርሙላን ካስታወሳችሁ ማለት ነው። ሌላ በልክ ሞጁለስ ነው። በልክ ሞጁለስ በሚሆንበት ጊዜ ኮምፕሬሽናል ጋር ነው የሚያያዘው። ኮምፕሬሽናል ዲፎርሜሽን እዚህ ጋር ቴንሳይል ጋር የተያዘው ያንግ ሞጁለስ ነው ብያችኋለሁ። በልክ በሚሆንበት ጊዜ ደግሞ በሁሉም ሳይዱ ኮምፕሬሽናል በሚሆንበት ጊዜ በሁሉም ሳይድ ፎርስ እንትን በሚልበት ጊዜ ቮሊዩም ቼንጅ ይኖራል ተባብለናል። ስለዚህ ከዛ ቮሊዩም ጋር ነው እንትን የምታደርጉት። ስለዚህ ምን ይሆናል ማለት ነው? ይሄ ስትረስ ፐር ስትሬን ለሁሉም ነው፣ ሞጁለሶች ላይ ለሁሉም ነው። ስትረስ ፐር ስትሬን ፎርሙላው ተመሳሳይ ነው፣ ግን በልክ በሚሆንበት ጊዜ ሺር በሚሆንበት ጊዜ የሚለያይ ነገሮች አሉ። እነዛ እንትን ማድረግ ነው። ግን በልክና ሺር ላይ ጥያቄ ሲመጣ አይቻልም። እንደው ለእንትን የያዙት እንጂ ለማወቅ ያክል ፎርሙላ ምናምን የያዙት እንጂ ያንግስ ሞጁለስ ነው ብዙ ጊዜ በእንትን የሚመጣው። ሺር ሞጁለስ ደግሞ በሚሆንበት ጊዜ እዚህ ጋር ሺር ዲፎርሜሽን ብለን የለ በዛ እንትን ማለት ነው። ስትረሱን ለስትሬኑ ማካፈል ነው። ስትረሱ በምትሩበት ጊዜ ፎርስ ፐር ኤሪያ ነው። ፎርስ ይሰጣችኋል፣ ኤሪያ ይሰጣችኋል። ስትሬን በምትሩበት ጊዜ ቤዙን ሳይለቅ የተወሰነ ግን ቼንጅ ይኖረናል። እዚህ ጋር ምናልባት ስክሪኑ ላይ አታች ማድረግላችሁ ዲያግራም እዩት። ቤዙን አለቀቀም፣ የተወሰነ ግን ከላይ እንደምታዩት ቼንጂን ኤክስ አለ። ከነበረበት ፖዚሽኑን ቀይሯል። ያችን ቼንጂን ኤክስ ሲካፈል መጀመሪያ ለነበረበት እንትናችሁ መካፈል ነው ማለት ነው። ሌላ ለዚህ ሰብቶፒክ የመጨረሻው ስትሬን ኢነርጂ ነው። ስትሬን ኢነርጂ የምትሉት ያው ወርክ ደር አለ ማለት ነው። እንትን ካለ ፎርስ ኤግዘርት ሆኖ የተወሰነ ደግሞ ዲስታንስ እንትን የሚያደርግ ከሆነ ሞቭ የሚያደርግ ከሆነ ወርክ አለ ማለት ነው። ስለዚህ ፎርስ ኤግዘርት አድርጋችሁ የተወሰነ ሞቭመንት ሞሽን ካለ ወይም ደግሞ የሆነ እንትን እንቅስቃሴ ወይም ደግሞ የተወሰነ አት ኤክስ ያክል የሆነ ያክል ሜትር ኦር ሴንቲሜትር ምንድን ነው የሚባለው ሞቭመንት ካለ ምን አለ ማለት ነው? ወርክ አለ ወይም ደግሞ ኢነርጂ አለን ማለት ነው። ይህንን ኢነርጂ ካልኩሌት የምታደርጉት ፎርስ ታይምስ ቼንጁ ማለት ነው። በዚህ በፎርሱ አማካኝነት የተፈጠረው ወይም ደግሞ ሺፍት ያደረገውን ሲካፈል ለሁለት ታደርጋላችሁ ማለት ነው። ይሄ ፎርሙላ ነው። ካስፈለጋችሁ ስትሬን ኢነርጂ ከተጠየቃችሁ ይህን ፎርሙላ ማስታወስ ነው። ፎርስ ታይምስ ኤክስቴንድ የሆነችው በፎርሱ አማካኝነት ኤክስቴንድ የሆነው ወይም ደግሞ ቼንጁ ኢንሜትር ማለት ነው ሲካፈል ለሁለት አድርጋችሁ ምን መስራት ትችላላችሁ ማለት ነው። ስትሬን ኢነርጂውን ካልኩሌት ማድረግ ትችላላችሁ ማለት ነው። አራት ስምንት ነጥብ አንድ ሶሪ ቻፕተር ኤት ነው። ስምንት ነጥብ አንድ ኢላስቲክ ቢሄቪየር የሚለው ያሉት ሰብ ቶፒኮች እነዚህን ይመስላሉ። ስምንት ነጥብ ሁለት ላይ ፍሉድ ስታቲክስን እንቀጥላለን። በሌላ ቪዲዮ እንቀጥላለን። እዚህ ቪዲዮ ላይ ያላችሁን አስተያየት እጠብቃለሁ። ቻናላችንን ከዚህ በፊት የነበረው ትልቁ ቻናላችን ያው በዩቲዩብ ህግ አማካኝነት ስለጠፋ ነው። ይህንን ቻናል ደግሞ ለማሳደግ ሰብስክራይብ እንድታደርጉ ጠይቃችኋለሁ። ከተመቻችሁ ሰብስክራይብ አድርጉ። ይሄ ቪዲዮ ይጠቅማል ብላችሁ ካስባችሁ ለጓደኞቻችሁ ሼር አድርጉላቸው። መልካም የፈተና ዝግጅት።
ማቴማቲክስ በጣም የሚከብዳችሁ ተማሪዎች የ12ኛ ክፍል ሁሉንም ቻፕተሮች ለናቹራሎች ሁሉንም ቻፕተሮች ለሶሻሎች የመጨረሻዎቹን ሁለት ቻፕተሮች አያካትትም። ሁሉንም ቻፕተሮች በ250 ብር አቅርቤላችኋለሁ። የገጽ ለገጽ ቲዩቶሪያል ምንም የሚታለፍ ነገር የለም። የ11ንም በተመሳሳይ በ250 ብር፣ የ10ና የ9ንም 2200 ብር መክፈል መማር ትችላላችሁ። ኢንትራንስ ኤግዛም ተፈታኝ ከሆናችሁና አራቱንም የምትፈልጉ ከሆነ 1000 ብር በመክፈል የ2010ና የ2011ን ኢንትራንስ ኤግዛም ጥያቄዎችን ሁሉንም ማለት ነው የሰራሁበትን ቪዲዮ ጨምሮ ጠቅላላ ወደ 70 ምናምን ቪዲዮዎች ናቸው። እነዛን የያዘ አንድ ላይ የያዘ ቴሌግራም ፕራይቬት ቻናል አለ። ስትመዘገቡ ክፍያ ፈጽማችሁ ስትመዘገቡ እዛ ፕራይቬት ቻናል ላይ ጆይን ማድረግ ትችላላችሁ። አመቱ ሙሉ ኢንትራንስ ኤግዛም ተፈታኝ ከሆናችሁ እስከምትፈተኑ ድረስ፣ መደበኛ ደግሞ የሁለተኛ ደረጃ ተማሪዎች ከሆናችሁ አመቱ ወይም ሴሚስተሩ እስኪያልቅ ድረስ አክሰስ ማድረግ ትችላላችሁ። በፈለጋችሁት ጊዜ ደግሞ በጣም የተወሰኑ ተማሪዎች ስለሆኑ የሚመዘገቡት ከ50 በላይ ብዙም አልመዘግብም፣ የተወሰኑ ተማሪዎች ስለሆኑ የሚመዘገቡት በፈለጋችሁት ጊዜ ያልገባችሁን ነገር ጠይቃችሁ ማብራሪያ የማግኘት መብት አላችሁ ማለት ነው። እዚህ ጋር በምታዩ ስልክ ቁጥር መመዝገብ ትችላላችሁ።